ሰላም ጤና ይስጥልኝ እንዴት ናችሁ? ዲያህም ዩቲዩብ ቻናል ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። በዛሬ ቪዲዮአችን የምናየው ዩቲዩብ ላይ ስንጠቀም ያለኛ ፍቃድ እየተጫወተ ካስቸገረ ወይም በዚህ ምክንያት ብዙ ዳታ እየቆረጠብን ከተቸገር እንዴት ነው ሴቲንጎቹን ማስተካከል የምንችለው የሚለውን የማሳያችሁ ይሆናል። እንደምታዩት ይህ ቪዲዮ እየዞረ ነው ለመጫወት ማለት ነው። እኔ አላዘዝኩትም። ስለዚህ ይሄን እንዴት ነው እንዳይጫወት ማድረግ የሚችለው? እነ ቪዲዮዎች በሙሉ ያኔ ፍቃድ ይጫወታሉ ማለት ነው። ስለዚህ ከላይ እንደምታዩት ላይ የቻናሌ ምልክት አለች እዚህ ጋር ሎጎዋ ማለት ነው። እሷ ጋር በመግባት እሷን ክሊክ እናደርጋታለን። ዘን እሷን ክሊክ በምታደርጉበት ሰዓት ምን ይላል? ወደታች ስትወርዱ ሴቲንግ የሚላል ሴቲንግ ጋር እጫነዋለሁ። እሱን ክሊክ በምታደርጉበት ሰዓት ላይ መጀመሪያ ላይ ምን ይለናል? ጀነራል ዳታ ሴቪንግ አውቶ ፕላይ የሚላል። ስለዚህ እኔ ማስተካከል የፈለኩት ዳታ እየቆረጠብኝ ስለሆነ እሱን ለመቀነስ ነው። ስለዚህ ጀነራል የምትለው ጋር እገባለሁ። ጀነራል የምትለውን ክሊክ ስታደርጓት ወርታች ወረድ ስትሉ ምን የሚላለ? ፕላይ ባክ ኢን ፊድስ የሚላለ እንደምታዩት እዚህ ጋር ማለት ነው። እዚች በቀይ የምከባት ማለት ነው። እሷን ክሊክ ታደርጓታላችሁ። ዘን እሱን ክሊክ በምታደርጉበት ሰዓት ፕላይ ባክ ኢን ፊድስ የሚለው። ስለዚህ እናንተ እነዚህ ሙሉ የሚለቀቁ ቪዲዮዎች የሚላክላቸው ወይም የምታዩቸው ቪዲዮዎች ኦልዌይስ ኦን እንዲሆኑ ነው። ሁሌ እና ያለኛ ፍቃድ እንዲጫወት ነው የምትፈልገው ወይስ በዋይፋይ ኦንሊ? ኦልዌይስ ኦን ካደርጋችሁት በዳታ ስትጠቀሙ ዋይፋይም ስትጠቀሙ ሁሌም የሚጫወት ይሆናል ማለት ነው። ኦልዌይስ ኦን ከሆነ ዋይፋይ ኦንሊ ካደርጋችሁት ደግሞ ዋይፋይ ኦንሊ የሚላለ እሱን ካደርጋችሁት ዋይፋይ ላይ ስትሆኑ ብቻ ዋይፋይ ኮኔክት ስታደርጉ ብቻ የሚጫወት ይሆናል ማለት ነው። ስለዚህ በሁሉም ካልፈለጋችሁ በዋይፋይም በዳታም እንዲጫወት ካልፈለጋችሁ ደግሞ ሶስተኛው አማራጭ አለ፣ ኦፍ ትሉታላችሁ ማለት ነው። ስለዚህ እኔ በሁሉም ሁኔታ እንዲጫወት ስለማልፈልግ በዋይፋይም በዳታም ኦፍ አደርገዋለሁ ማለት ነው። ዘን ስለዚህ ኦልሬዲ ቼንጅ አድርጌዋለሁ ማለት ነው። ስለዚህ ኦልሬዲ ቼንጅ ሆኗል፣ ኦፍ ሆኗል ማለት ነው። ስለዚህ ልመለስና ልየው። ባክ ትሉትና እኒህ የምታያቸው እኔ ካላዘዝኳቸው መጫወት አይችሉም ማለት ነው። እኔ ሳዘው ብቻ ነው መጫወት የሚችለው። ስለዚህ በዚህ መልኩ ዩቲዩብ እየቆረጠባችሁ ካስቸገራችሁ ማስተካከል ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። ቀጣይ የምለቃቸው ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ባይ ባይ።